سلام لناتي ون يا تودد أتري بانجيل كالتي في تامل كاجو تشاتشن يا زينا سات لين مجنيالن زينا نود لناتي يا درسكون يا سامويل كوي تادر قالهوي ملكم كسي كتلايو أفريكا هاجرات يا مد ويا ولنتنا وقل جلوت ساتي درج توكاج يا توب أوانجيل أمانيو تشابيات كريستيانات كونسلن غوينيو بعد أن تأجوم كأنسلو كفتني أمر روشكار بعد أتايسلمينو سراوج تواعتال. يا إثيوبيا وانجيل أمانيو تشابيتا كريستيانات كونسل كأديس أبابانا كشجر كتموتش كلاستر أمر روشكار يتوبيك مدرك أكايدو بينيام سوفاتة جماريلو. يا إثيوبيا وانجيل أمانيو تشابيتا كريستيانات كونسل كأديس أبابانا كشجر كتموتش ماستابا بريات صفات بيت كأديس أبابانا كشجر كتموتش ككلاستر أمر روشكار سنة هاي رات كنولة تشاسرا مستامة تمرت إرسب إرسي متوك نابك التابرو مسرات بميسولاتشو قدوش لاي توهي توال برنامون أديس أبابانا يشجر ماستابا بريات صفات بيت مكتل سبسابي مقابي بلت أبن غيري كفتوسيون بشجر سيتي وانا تسافيونوت نبي مسفن إكزابيرنك ألبما كافل أغل قلوال يه كلاستر أمر روش يمتو بتسننا يأغل قلوت كفلاتشون بمن ناغر يتوو كيزيم تاكاي دوال يه أديس أبابانا يشجر ماستابا بريات صفات بيت مكتل سبسابي مقابي بلت أب أديس أبابانا بشجر سدست كلاستر اندال لغل سو بكت أينت دميج أمر تاناغروال مقابي بلت أكلو لازنو علامة بك أينتن تبرتاتنا ناندنا تاتنا نيات أنا كرن أني رالن بلوعلم. بعديسا وانا بشجر سيتي تكلالا سدس كلاستر نيلو بمقتلو هملة وروست ليلو تنولت نجمرانن بلن ناس بالن. زاري بعديسا وانا بشجر سيتي علو يكونسلو سرام مراروش يتو جزي يادر رجن نيلنو. يتلكونا غير على مالن يا عند كونسل تلكو على مالن. باعراي قديم ببتكرسينم قديم تلك على معلن يعني على معلن مساكات مجنية النعم النجا جرس في اللاجي خنوس لتعينه داري يا درجني على نو كذي على معنصر وده في تجن بعد سبام بشجر ستم دكمو عقريتون عند بمياره قديم لاي سوتشن عند بمياره قديم لاي سوتشن لجزاور بمياره زكاج قديم لاي الجيج سفي كلوتشن يزني تنقص عكس السلونة በተለይም አላማችንም አንድነታችን ማጠንከር ስለሆነ በዚያ ጉዳይ ላይ እየተጋነን እንገኛለን ማለት ነው። በፕሮግራሙ ላይ የተሳተፉት የክላስተር አመራሮች የአንድነት ጠቀሜታን ገልጸው በህብረት ብዙ ስራ ሊሰራ እንደሚቻል ተናግረዋል። እንግዲህ ይሄ ማስተባበሪያ ጽፈት ቤቱ 11ዱን ክፍለ ከተሞችን በክላስተር ደረጃ ለሶስት ከፍሎ የሚመራ ነው በክላስተር መካከል ደግሞ እንደገና ደግሞ ክፍለ ከተሞች አሉ ከክፍለ ከተሞች ደግሞ ወረዳዎች አሉና ሙሉ ቤተ እምነቶች ሚኒስትሪዎች በጋራ በአንድነት ታላቆ ተልኮ ለመወጣት በጋራ የሚያስተባብር ነውና ታላቆ ተልኳችን ወንጌል ነውና ወደ ዓለም ሁሉ ወንጌልን ለፍጥረት ሁሉ ለመስበክ በጋራ ሁሉም ቤተ እምነቶች ሁሉም ሚኒስትሪዎች የካውንስሉ አባላት በሙሉ በጋራ የምንሰራው ትልቁ የማስተባበሪያ ጽፈት ነው ትልቁ ስራ ታላቁ ተልእኮ ነው አላማችን ላይ ትኩረት ማድረግ ከቻልን አንድ መሆን አያስቸግረንም እና በቤተ እምነት ደረጃ ትኩረታችን ተልእኳችን ላይ ይሁን የማሳሰቢያ ለመስጠት ወዳለው በአገር ደረጃ ደግሞ በጣም እንደኛ የተጎዳ ሰው የለም በመለያየት ያለውን ህመም በደንብ አጣጥመናል ስለዚህ ያንን ህመም መዳን የምንችለው ስንያያዝ ነውና ያቁስ ሊደርቃል በአንድነት ደግሞ ለአፍሪካም ይሁን ለዓለም በረከት እንሆናለን የጦርነት አጀንዳው ጠፍቶ ከኛ ሰላምን ዓለም መማር ይችላልና ወደ አንድነቱ ወደ አብሮነቱ ብናዘለብል ያለን ነገር ያለን ሪሶርስ ሁሉ ለአንድነት ብናወጣው ጥሩ ነው የሚል ሐሳብ ለማቅረብ ነው ማለት ነው። ኦኬ አንድነት ወሳኝና ነው አማራጭም የሌለ ጉዳይ ነው። የኢትዮጵያ ወንጌል አማኞች ካውንስል አንደኛ በህዝብ ተወካዮች ምክር ቤት ከጸደቀ በኋላ ትልልቅ በርካታ ስራዎችን ሰርቷል ትልልቅ ነገሮችን አድርጓል። አንዱ ካደረገው በክላስተሮችን ማደራጀት ነበር። አሁን ደግሞኛ የሰገር ሲቲ አላ ወይም ስራ አስፈጻሚዎች ስንደራጅ ዋናው አላማው አንድነትን ለማድረግ ትላንት ተበታተሩ የነበረው አንዱን ወንጌል በሁሉ ለማገልገል አንዱን ደግሞ እግዚአብሔርን ቃል በሁሉ ቦታ ለማዳረስ አንድነት ወሳኝ ስለሆነ አሁን ትልልቅ ስራዎችን ከአዲስ አበባ ውጪም ክላስተሮች ላይ እስከ እንደና ሆላታ አካባቢ ላይ የደም ያደረጃን
በጣም ድንቅ ጊዜ እግዚአብሔር እየሰጠን ነው። በጣም ልዩ ጊዜ አለን። ይህ አዲስ በቅርቡ የተቋቋመ ደግሞ የአዲስ አበባና የሸገር ስራ አስፈጻሚ ደግሞ በየደረጃ በአዲስ አበባና በሸገር ከተሞች ያሉትን ክላስተር መሪዎችን ሁሉ ማወቅ ችለናል፣ መግባባት ችለናል፣ አነጋጋር ችለናል፣ መታወቅ ችለናል። ይሄ ደግሞ ለወንጌል ትልቅ ስራ ነው። ወደፊት ለምንሰራው ስራ እጅግ የሚጠቅም ንክክርና የአንድነት ጊዜ ሆኖ አግኝቻለሁ። እና ለዚህ አንድነትና የህብረት ስር ተቀምጦ መወያየት በጣም ወሳኝ ነው። እንደ አብያተ ክርስቲያናት ህብረት በጣም ከዚህ በፊት በመራራቅና ውጭ በመታይ ስለነበረ አሁን ግን በመቀራረብ ቁጭ ብለን የአንድነትን ህይወት እየሰራን ነውና የወንጌሉን ተልእኮ ለመፈጸም ይሄን አንድነት እግዚአብሔር ሰጥቷል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን የአይምሮ እድገት ውስንነት ያለባቸው ልጆች ማሰልጠኛ ተቋም የ2015 ዓ.ም ተመረቀ ተመራቂዎችን የሰርተፊኬት የምርቃት ፕሮግራም አካሄደ። የምርቃት ስነ ስርዓቱ አርብ ሰኔ 23 ቀን 2015 ዓ.ም ተመረቀ የተካሄደ ሲሆን ተመራቂ ተማሪዎችና የተመራቂ ቤተሰቦች እንዲሁም የኮሚሽን አስተዳዳሪዎችና ሰራተኞች በተገኙበት ተከናውኗል። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን ነው። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ለቤተክርስቲያን የሚያስፈልግ መሪ በሚል ርዕስ ስልጠና ሰጠ። ሰኔ 22 ቀን 2015 ዓ.ም ምረት በተሰጠው በዚህ ስልጠና በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ውስጥ የሚያገለግሉ የክልል ፕሬዝዳንቶችና የክልል ስራ አስኪያጅ ኮሚቴ ሰብሳቢዎች ተሳትፈዋል። መረጃው የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ነው። ፒያሳ አማኑኤል ህብረት ቤተክርስቲያን ላለፉት 8 ዓመታት በፒያሳና አካባቢዋ ወንጌልን በማሰራጨትና በሁለንተናዊ አገልግሎት ድሆችን በመርዳት ቤተክርስቲያኒቱ ስታገለግል ቆይታለች። ሰኔ 25 ቀን 2015 ዓ.ም ምረት በስነ መለኮት ኮሌጅ የገስት አዳራሽ የምስጋናና ራእይ የማካፈል ጊዜ አከናውናለች። ለዚህ ታላቅ ስራ ቤተክርስቲያንም አዲስ አበባ ማኑኤል አምናን 2007 ላይ ፒያሳ ላይ ወንጌልን እንድንሰራ ላከችን። ከላከችንም በኋላ እንግዲህ እግዚአብሔር በዛ የሰጠንን ታልኮ በዛ የሰጠነን ራእይ ለመፈጸም ያላሰለሰ ተጋድሎ ያላሰለሰ ጥረት አድርገናል። ምንም እንኳን ፒያሳ ምቹ ባይሆንም ሁላችን እንደምናውቀው ፒያሳ ላይ ያለው ነገር አለት ነው፣ ጭንቁር ነው፣ ጫካ ነው፣ አስቸጋሪ ነው ብዙ ነገሩ። ግን በዚህ ውስጥም ይሄንን አስቸጋሪ ሁኔታ የሚቀይር ትውልድን የሚማርክ እኔና እናንተን የማረከ አንድና አንድ መሳሪያ አለን። እሱ ወንጌል ነው። ሃሌሉያ! ወንጌል ሁሌ ያሸንፋል። እኛን አሸንፎን አይተናል። ሃሌሉያ! እዛ አካባቢ በወንጌል መደረስ ያለባቸው በጣም ከእግዚአብሔር መንግስት የራቁ በጣም ብዙ ትውልዶች አሉ። ያላቸው የሚመስሉ ነገር ግን በእግዚአብሔር መንግስት የሌሉ የሌላቸውም ደግሞ በዚህ ምድርም ምስኪኖች የሆኑ በጣም ብዙ ሰዎች ስላሉ እዛ ላይ ድሆችን በማገልገል የወንጌል ስርጭት በማድረግ በመጾም በመጸለይ አለት የሆነውን ፒያሳ በወንጌል እውነት ይፈረካከሳል ብለን በእምነት አለን። በእነዚህ ዓመታት አሁንም በዚሁ በጊዜውም አለጊዜውም ጽና ይላል እግዚአብሔር ቃልና ተሳካም አልተሳካም በሚመስልበት ሁኔታ የእውነትን ወንጌል እየመሰከረን አለን። አሁንም እንቀጥላለን። ጌታም ደግሞ ድልን ሰጥቶናል። አሁንም ድልን ይሰጠናል ነው። በጣም ብዙ ተግዳሮት አለ። የሴተኛ አዳሪ መንደር ነው። የጎዳና አዳሪ መንደር ነው። የትኛውም ወጣት ሱሰኛ ሆኖ የሚወጣው ፒያሳ ላይ ነው እና ለምድሪቱ ትልቅ ጨለማ አሰራር ያለበት ቦታ ነው። እዛ ቦታ ላይ ደግሞ ወንጌልን ይዘን ይህን ብርሃን ይዘን ይህን የእውነት መንገድ ይዘን መቆማችን በጣም ደስ የሚያሰኘኝ ነገር ነው እና ፒያሳ ያው አካባቢው ይህን ይመስላል። በዚህ አገልግሎት ደግሞ ሰው ሁሉ ቢሳተፍ መጥቶ አካባቢው ላይ ያለውን ሁኔታ ቢያይ ሁሉ ማለት ቸርች ሁሌ ክፍት ናት፣ መጥቶ ቢመለከት ወንጌል ስርጭት አብሮን ቢወጣ ሰፈሩን ቢያየው ምናምን በጣም ሰው ሸክም ይገባበታል። ስለ ፒያሳ ይህንን አካባቢ በወንጌል በመቀየር ረገድ የበኩላችን ድርሻ ለመወጣት ነው። እንግዲህ ከፍተኛ ዋጋ እየከፈልን ይህንን የእግዚአብሔርን ስራ ለመስራት እየተጋደልን ያለ ነው ማለት ነው። እና ከፍተኛ አስቸጋሪ አካባቢ ነው። ፒያሳ ማለት እንግዲህ እንዲሁ ዝም ብሎ እንደ ሌሎች ሰፈሮች የሚታይ አይደለም። ፒያሳ በጣም ከፍተኛ ችግር ያለበት ቀደምት ብትሆንም ፒያሳ የጥንት ብትሆንም ፒያሳ ግን ከስልጣኔ አንጻር አራዳ ቢባልም ስሟ
كسلطان ينصار بتاعهم ودوه على الكرّك هذا سلوهنا لزيهم تلقو من سيدكمو وانجيل بصفات سلال تسرّع بسلوهنا ينن شجر لما كرفنا عندي كابتن يوم ديشاب موجود على يمن كنيوم على فيت لفيت إيه تكتات تلاتشو يالاتشو تي إيفانجيل كال تيفيزين أو تشنو إيه تكتات تلاتشو تلاتشو نامسكنا لنا راديت ميشن مينستري يمسكنا بقال أكبر راديت ميشن مينستري سبات بميهونو بيتساب أما كان نتيجة جمرة أقل جلود سيهون للفوت ستستامتات بإتو بأجد أريتو كفلا كبابيوج بحالاتشون الناوة غاتشون بتأبك أمالكو ميشنريوشن بماستاتك يوانجيل سريج أت أقل جلود سيسارانا أقل جاوشن يمدقف أقل جلود سي أقل جل قويتوال مينستريو للفوت ستستامتات جيزي ويست سلت سروت سراوش ريبورت بماقرب የስራው ባለቤት የሆነውን እግዚአብሔርን በማመስገን ሰኔ 24 ቀን 2015 ዓመተ ምህረት በቢዛ ኢንተርናሽናል ቸርች ምስጋና በዓል አከናውነዋል። የመጽሐፍ ቅዱስ እጥረት ባሉባቸው በተለያዩ አካባቢዎች ለሚገኙ አብያተ ክርስቲያናት የመጽሐፍ ቅዱስ ልገሳ ተደርጓል። በማረሚያ ቤት ለሚገኙ ታራሚዎች የተለያዩ ድጋፎችና የወንጌል ስርጭት አገልግሎት ተደርጓል። ወንጌላውያን አብያተ ክርስቲያናት ጋር በመተባበር በተለያዩ ቦታዎች ተከታታይ ትምህርቶችና የማለቃቂያ የጸሎት ፕሮግራሞች ተካሂደዋል። እግዚአብሔር አምላክ ከልብዝነት የጸዳ የመንፈስ አንድነትና ፍቅር የሚገለጥበትን ህብረት እንደሚሻ በመረዳት ዓለምን የሚለውጡ ቤቶች በሚል ርዕስ አነስተኛ መጽሐፍ ረዴት ሚሽን ሚኒስትሪ የተመሰረተው ጥቅምት 16 ቀን 2009 ዓ.ም ተመረተ ነው። ሚኒስትሪ ሆናል ተብሎ አይደለም የተጀመረው አጀማመሩ እርስ በርስ ባደረግነው ትውውቅና ህብረት የተጠናከረ ቤተሰባዊነት አሁን ሰባቱ ቤተሰብ በአሁኑ ሰዓት አንድ ቤተሰብ ነው። ከዛ በኋላ ነው እንግዲህ ዛሬ እንግዲህ ሪፖርት ላይ የቀረበው ስራዎች በሙሉ ባጭር ጊዜ ሊሰሩሽ ነው ማለት ነው። እና ይሄ ረዴት ሚሽን ሚኒስትሪ በወንጌል ስርጭት አገልጋዮችን በመደገፍ አብያተ ክርስቲያናትን አብሮ በመሆን በማቋቋም በማበረታታት በማጠናከር ስራ ውስጥ አብሮ በመቆም ያገለግላል። የማረሚያ ቤቶችም አገልግሎት እንደዚሁ ያገለግላል። እንግዲህ አገልግሎቶችን መደገፍ ስንል ፕሮጀክቶች አሉ። ለምሳሌ የፍየል ማርባት ፕሮጀክት አለ። በዛ ፕሮጀክትም እንደዚሁ አገልግሎቶችን በመደገፍ ይሰራል። እንግዲህ መጽሐፍ ቅዱስ ስርጭትም እንደዚሁ አንዱ ያገልግሎቱ ክፍል ነው። በእነዚህ አገልግሎቶች ያገለግላል። ቃልቲ ሙሎንጌል አማኞች ቤተክርስቲያን የባለትዳሮችን ቀን አከበረች። ቃልቲ ሙሎንጌል አማኞች ቤተክርስቲያን ሰኔ 5 ቀን 2015 ዓመተ ምህረት የባለትዳሮችን ቀን ያከበረች ሲሆን በቤተክርስቲያኒቱ የቤተሰብ አገልግሎት ክፍል ፕሮግራሙ ተዘጋጅቷል። በእለቱ በትዳር ህይወት በመልካም ምሳሌነት ለ54 አመታት ለዘለቁ ጥንዶች ኬክ የመቁረስ ስነ ስርዓት የተከናወነ ሲሆን 25 ቁጥር የኬኩን ስነ ስርዓት ወክላለች። 2 ቁጥር 20 ቤትን ስትወክል 5 ቁጥር 50 ቤትን በመወከል ለ54 አመታት በትዳር የዘለቁ ጥንዶችን ኬኩን ቆርሰዋል። ለሁሉም ባለትዳሮች የምስክር ወረቀት በመስጠት ቤተክርስቲያኒቱ አበረታታለች። ከዚህ በተጨማሪ በትዳር ህይወት ያሉ ወደ ጌታ በመሄድ የቀደሙትን የማሰብ ጊዜ ተከናውኗል። ቤተክርስቲያኒቱ እንደ እግዚአብሔር ቃል ክብር ይሆነው ጋብቻ እንደምታበረታታ ገልጻለች። እግዚአብሔር የተባረከውን የቤተሰብ አገልግሎት አጭርጾ በጋብቻ ህይወት 25 እና ከዛም በላይ የሆናችሁና ረጅም አመት በትዳር በጥሩ ምሳሌነት በመኖር በጌታ ሆነው ወደ ጌታ በመሄድ የቀደሙን ሁሉ የምናስብበት ጊዜ ነው። ይሄ ጊዜ በዚህ በቤተሰብ የምናስብባቸው የምናስብበት ቤተሰቦቻችንም ስላሉ በአጠቃላይ ባለትዳሮች ወጣቶች ሁላችን እንኳን ደስ አለን። በድጋሚ ባለትዳሮች እንኳን ደስ አላችሁ። ከኛ የሆነ ምንም ነገር የለም። ሁሉን የሚችል ጌታ ግን በዚህ ዘመን አብረን እንድንሆን ያለ ነቀፋ ያለ ችግር በሰላም ኖረናል። ጌታ ይመስገን እና ክብሩን እሱ ይውሰድ።
ያለ እግዚአብሔር እርዳታ ሰው ምን ይሆናል? መቻቻል ነው በቃ። ምንም ነገር ቢኖር ጥቂቱም ነገር ክፉም ደግም ነው አልጋ ባልጋም ላይሆን ይችላል፣ ግን እግዚአብሔር ስረዳ መጽናት፣ በነገር ሁሉ መጽናት። ጽናቱ ይሄን እንድናይና ለዚህ ነገር እንድንደርስ አድርጎናል፣ ደግሞም እግዚአብሔር እርዳታ ነው። የ8ኛ ክፍል የሚኒስትሪ ፈተና ከዛሬ ሰኔ 26 እስከ 27 እንዲሁም የ6ኛ ክፍል ፈተና ከሰኔ 28 እስከ 30 ዓ.ም ድረስ እንደሚሰጥ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ አስታውቋል። በከተማ አስተዳደሩ የ6ኛ ክፍል ፈተና በ182 የመፈተኛ ጣቢያዎች ለ75090 ተማሪዎች እንዲሁም የ8ኛ ክፍል ደግሞ በ182 የመፈተኛ ጣቢያዎች ለ75100 ተማሪዎች ፈተናውን እንደሚወስዱ የቢሮው የፈተና ዝግጅትና አስተዳደር ዳይሬክቶሬት ዳይሬክተር አቶ ዲናውል ጫላ ለብስራት ሬዲዮ ተናግረዋል። ዘንድሮ ለሁለቱም የክፍል ደረጃ ፈተናዎች በሁለቱም የፈተና ጣቢያዎች ከ2000 በላይ ፈታኝ፣ ከ500 በላይ ሱፐርቫይዘሮች፣ በ182 የፈተና ጣቢያዎች ኃላፊዎች ፈተናውን ለማስፈጸም ተመድበዋል። ለሁለቱም የክፍል ደረጃዎች የሚሰጠው ፈተና ሰላማዊ ሆኖ በስኬት እንዲጠናቀቅ ከፈተና ህትመት ጀምሮ የተለያዩ የቅድመ ዝግጅት ስራዎች መከናወኑ ተገልጿል። ከአሁን ቀደም የአዲስ አበባ ትምህርት ቢሮ በሱዳን ካርቱም እንዲሁም በሳውዲ ጅዳና በሪያድ የሚገኙ የኢትዮጵያውያን ኮሚኒቲ ትምህርት ቤቶች የሚኒስትሪ ፈተና መሰጠቱ የሚታወስ ነው። ግብረ ሰዶማውያንን በቤተ ክርስቲያን ከማጋባት ክርክር የተነሳ ከ6000 በላይ አብያተ ክርስቲያናት ከተባበሩት ሜቶዲስት የቤተ ክርስቲያን ህብረት መነጠላቸው ተገለጸ። ዘ ክርስቲያን ፖስት እንደዘገበው በተመሳሳይ ጾታ ጋብቻና በግብረ ሰዶማውያን ቀሳውስት ሹመት ምክንያት ከ6000 በላይ አብያተ ክርስቲያናት ከተባበሩት የሜቶዲስት ቤተ ክርስቲያን አባልነት መገለላቸው ታውቋል። በዩናይትድ ስቴትስ ውስጥ ሁለተኛ ትልቁ የፕሮቴስታንት እምነት ተከታይ ቤተ ክርስቲያን በሆነው ሜቶዲስት ቤተ ክርስቲያን ግብረ ሰዶም በመቃወም የወጣውን ህግ ይቀር አይቀር በሚል ባለፈው ፍጥጫ ምክንያት ባለፉት 4 ዓመታት ከ6182 አብያተ ክርስቲያናት የዩናይትድ ሜቶዲስት ቤተ ክርስቲያን ለቀው ወጥተዋል። ባለፉት ጥቂት 10 ዓመታት ውስጥ በተባበሩት ሜቶዲስት አብያተ ክርስቲያናት በቤተ ክርስቲያኗ የዲሲፕሊን መጽሐፍ ውስጥ የተመሳሳይ ጾታ ጋብቻንና የግብረ ሰዶማውያንን ለአገልግሎት መሾም የሚከለክሉትን ህጎች መለወጥና አለመለወጥ ዙሪያ ውስጣዊ ክርክር ሲደረግ ቆይቷል። ስትከታተሉ የቆያችሁት የኢቫንጀሊካል ቲቪን ዜናዎችን አብራችሁን ስለነበራችሁ እናመሰግናለን። እንዲዘገብላችሁ የምትፈልጉት መንፈሳዊ ክንውኖች ካሉ እስክሪኑ ላይ በሚገኘው ስልክ ደውላችሁ አገኙን። መልካም ጊዜ።